ஆலியிடும் சிங்கு சிங்கு எஹுடிலா சே ககசின் யாமி தோல சூபினானி ஆகரண்ணா சர்ச்சர் கடாப அமைத்து பால் இந்தேத் நப்பர் ஏன்னின் கிட்ஃபு தத்தாச்சுத் ብቻ ዛሬ ታሳስ 5 ከጦርፓ ጋር ነው ሰዓታቹ 2 ደቂቃ ነው አረፈን 22 እራሱ ሞዱሌሽን anyway ዛሬ ስለ ትምርት ቤት ነው የምናወራው አመል ዝባል ብላ ብድክልና ይናደዳለሽ ከከታቹ ይደ ብቻ ስለ ትምርት ቤት ነው የምናወራው አሁን ስለ ቸርች ኬጂ ኬጂ ገብጭ ምናምን ይል ካሱ ታዝሎ መጣ ግብሬ እኮ ነው ከኛ ይበልጣል ታዝሎ እማ አልወርድም ስታወርድ ማለት እማ እኛም ፈርቶን እልማ ጓደኛ ማድረግ ነው ብዬ ጀለሶንን ከዛ መጦሺ የሚባል አስተማሪ ነበር መጦሺ ማለት የሆነ ጎልያድ ጃይንት ነገር ነው እንደዚህ የሙሉ ተማሪውን ደብተር በአንድ እጁ ነው ይዞ የሚመጣ ዮናስ አከፋፍል ዛሬ ስለ ማቴማቲክስ ነው የምናወራው ምንም ነገር ወሬ አልፈልግም ማቴማቲክስ ብሎ ይጽፋል ጸጥ ብለህ ነው የምትሰማው ከዛ ዮናስ ይጽፍልኛል ዛሬ ቦርጩ ተወጥሯል what was i teaching about yosas rhombus ነገር ነው የምታደርገው ደስ ነው no no yosas i was teaching about parallelo gram ብሎ ሁለታች ደስታ ነው ያጋጨለው ብሎ ዘክራሻለች ብላም አሰፋ ራሱ ነግሮህ ነው እኔ በኩርኩም ከመመታ መኪና በገጭ ይሻላል ልክ የሆነ ሰዓት ወሬ እየወራ ማለት ነው ቢው ድምፅ እዚህ አናት ላይ አረ ዴይ ፓርቲ ተብሎ ደግሞ ውሃ መደፋፋት ተብሎ በዛ ድመ ማለት ውሃ እየተደፋፋል ሩፋላ የምትባላለች ያለ ድመ ግብደ እሷ ላይ ሰው ሁሉ ነጭ ቲሸርት ነው ያደረገች ብሽ ብሽ ይብላል ማይላ ኤኒዌይ የትሄድኩ ስፖርት ላይ ማለት ነው ካላደረክ ቁምጣ ልብስ ይለብሰ ምናምን ሙድ እያያዛል ትችለኛለህ የሚባል ነገር አለ ደግሞ ክራሽ አለ ችለኝ አንዱ ዝም ብሎ ከንዳ ስትባል ታውቃለህ እንዴ ትስተዋል ሶስቴ ምናምን ሳተኝን አንተ ገናት ይገባል አላል ታሳሳ አምስት እሁዳችሁ ሰላም ሌላ ታሪክ አለ ደግሞ ዛሬ የትምህርት ቤት ጭወ ይህንን ይመስል ነበር ልበልበ ጋጥረኔ ሄፈሰሰል